በኢንፎርሜሽን ቴክኖሎጂ ዲፓርትመንት እንዲሁም ኮምፒውተር ሳይንስ በሲስተም ሶፍትዌር ዲቨሎፕመንት ውስጥ ኦብጀክት ኦሪየንትድ ኢን ጃቫ ኮርስን ቻፕተር 2 በዛሬ ቪዲዮ ይዘንላችሁ መጥተናል። ይህ ኮርስ በተለያዩ ዲፓርትመንቶች በኮመን ኮርስ ይሰጣል። እንዲሁም ደግሞ ኦብጀክት ኦሪየንትድ ኦን ጃቫ መማር የምትፈልጉ በጥልቅ መረዳት የምትፈልጉ ይህ ቪዲዮ ለእናንተ ነው። ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። የየጊዜው ቪዲዮ እንዲደርሳችሁ ላይክ፣ ሼር በማድረግ ከኛ ጋር ሆኑ። የቴሌግራም ቻናላችንን Kelemie Academy አሁን ይቀላቀሉ። በቻናላችን በየጊዜው አዳዲስ ትምህርታዊ ጉዳዮችን እንዲሁም ደግሞ የኤግዚት ጥያቄዎችን ወደ እናንተ ቶሎ እናደርሳለንና አሁኑኑ Kelemie Academy ብለው ዲስክሪፕሽን ላይ ባለው ሊንክ አሁን ይቀላቀሉ። ባለፉት ቻፕተሮች ተጠቅማችኋል? አሪፍ ነው አካሄዳችን? ምን ይቀነስ ምን ይጨመር የሚለውን ጻፉልን፣ ኮሜንት አድርጉልን። ቪዲዮውን ስትጀምሩ ቪዲዮውን ከመጀመራችሁ በፊት ቪዲዮውን ቆም በማድረግ VPN በማብራት ቪዲዮውን ማየት ጀምሩ። በፓርት 1 እና በፓርት 2 አዘጋጅተን ተለቀንላችኋል። እሱን ያላያችሁ እሱን በማየት ወደዚህኛው ቪዲዮ ብትቀጥሉ አሪፍ ነው። ለኤግዚት ያዘጋጃችሁ ዲፕሊ ኤክስፕሌን የሆነ በምርጥ አቀራረብ ነው ያቀረብንላችሁ። እስከ ቪዲዮ ፍጻሜ አብራችሁን ቆዩ። ኦኬ፣ ከባለፈው የቀጠለው ኦብጀክት ኦሪየንትድ ፕሮግራሚንግ ኢን ጃቫ today is about basics of Java programming chapter 2 variable type and identifiers በሚል ንዑስ ርዕስ ቻፕተር 2 እንመለከታለን ማለት ነው። variable type and identifiers ስንመለከት a variable provides us with named storage that our program can manipulate። variable የሚባሉት ስቶሬጅን ሆልድ አድርገው የሚይዙልን እንደ ኮንቴነር እንደ መያዣ ናቸው ማለት ነው። each variable in Java has specific type። በጃቫ ላይ ቫሪያብሎች የተለየ ታይፖች አላቸው፣ ስፔሲፊክ የሆነ ታይፕ ማለት ነው። which determines the size and layout of the variable's memory። so ሳይዙን እና ሌአውቱን የሚያሳይ ነው ወይም ዲተርማይን የሚያመለክት ነው ማለት ነው። the range of values that can be stored within that memory and the set of operations that can be applied to the variable። ሬንጁ ከዚህ እስከዚህ ነው ብለን የምናውቅበት ከዚህ እስከዚህ ስቶር ሊሆን ይችላል። ለምሳሌ int is equals to እንደዚህ ብንል እዛ ውስጥ ያለው ቫልዩ ከዚህ እስከዚህ ነው ብለን የምናውቅበት ነው ማለት ነው። የዛ ኢንቲጀር ፓራሜትሩን ወይም ደግሞ እስከምን ድረስ እንደሆነ የምናውቅበት አይደንቲፋይ የምናደርግበት መንገድ ነው። you must declare all variable before they can be used። መጀመሪያ ዲክሌር ማድረግ አለብን። ዲክሌር ማለት ወይም ኮል ማድረግ እንዲህ ነው ብለን መፈረጅ አለብን። ዲክሌር ማድረግ አለብን ማለት ነው። ቫሪያብሉን ከመጠቀማችን በፊት መጀመሪያ ዲክሌር መደረግ አለበት። the basic form of a variable declaration is basic form የሚባለው ቫሪያብል ዲክሌር ለማድረግ ቤዚክ የሚባለው ፎርም ዳታ ታይፕ አለ። ቫሪያብሉ ዳታ ታይፕ መጀመሪያ እናስገባለን። ከዛ ቫልዩ ዋጋውን እናስገባለን ወይም ቫልዩ then variable is equals to value እያደረግን በዚህ ፎርም መሰረት ዲክላሬሽን እንሰጠዋለን ወይም ዲክሌር እናደርገዋለን። data type is one of Java's data types and variable is the name of the variable። data type የጃቫ ላይ የሚገኝ ዳታ ታይፕ ወይም የምናስገባው ዳታ ምንነት ፍሎት ነው ማለትም ለምሳሌ ሂሳብ ላይ ስንማር ኢንቲጀር፣ ሪል ነምበር፣ የቁጥር ታይፕ እንደዛ ሁሉ ዳታ ታይፕ የሚባል ደግሞ አለ ማለት ነው ጃቫ ላይ ወይም ቶታሊ ፕሮግራሚንግ የሚባለው ቲም ላይ ወይም ኮርስ ላይ አጠቃላይ ዳታ ታይፕ የዳታው አይነት ነው ታይፕ ማለት ነው። ሶ እስቲ ፎር ኤግዛምፕል እንመልከት። following are valid example of variable declaration and initialization in Java ዲክሌር ስናደርግ ማለት ነው። እዚህ ጋር int a b c አለ ዲክሌር አደረግን፣ a b c ዲክሌር አደረግን። ሶ the next ምንድነው a ስንት ሊሆን ይችላል? ከስንት እስከ ስንት ቅድም እንዳልነው ከስንት እስከ ስንት ሆልድ ሊያደርግ ይችላል። እዚህ ውስጥ ምን ሊገባ ይችላል? እዚህ ውስጥ ስቶር የምናደርገው b ውስጥ ስቶር የምናደርገው c ውስጥ ስቶር የምናደርገውን ቫሪ የሚያደርጉ ዳታዎች ማለት ነው። ሶ the next is int is equals to a b is equals to int a is equals to 10 b is equals to 10 so ማያዝ የሚችሉት 10 ነው ብለን የሚይዙትን አቅም ዲተርማይን አድርገንላቸው ወይም ሰጠናቸው ማለት ነው። ኢኒሻላይዝ ስቴፕ ነው ወይም ደግሞ ኢኒሻላይዝ የምናደርግበት መንገድ ነው። ዜን ደግሞ ሌላኛው ባይት የሚባለው ዳታ ታይፕ ደግሞ ባይት ከኢንት አነስ ያለው b is equals to 22 ስቶር ማድረግ ይችላል ብለን ዲክሌር ወይም ኢኒሻላይዝ አደረግንለት ማለት ነው ለባይት። ደብል ደግሞ ደብል ፖይንት ነምበሮችን የሚይዝ ወይም ላይክ 3.1 3.1 እንደዚህ ያሉ ቁጥሮችን የሚይዝ ነው ማለት ነው። ደብል ለፓይ አሳይን ዘ ቫልዩ አድርገናል። ካራክተር ይሄ ኤቢሲ የምንላቸው ካራክተሮች ናቸው። ሶ ካራክተር ኤ ኢዝ ኢኳልስ ቱ ኤ ነው ራሱ። ካራክተር ቢ ብለን ካራክተር ሲ ብለን ውማን
ሜን እያለን እንደዚህ ካራክተር ውስጥ የሚገቡ ካራክተሮችን የፊደል ጥርቅሞችን ቃላቶችን ማስገባት እንችላለን። ካራክተር ሆልድ የሚያደርገው ካራክተሮችን ነው ማለት ነው። እነዚህ ዳታ ታይፖች ናቸው። ኢኒሻላይዜሽን ነው ማለት ነው። there are 3 kinds of variables in Java 3 አይነት ቫሪያብሎች አሉ በጃቫ ማለት ነው። ሎካል ቫሪያብል፣ ኢንስታንስ ቫሪያብል እና ክላስ ኦር ስታቲክ ቫሪያብል ተብለው የሚጠሩ 3 የቫሪያብል አይነቶች አሉ ማለት ነው። መጀመሪያውን ስንመለከት ሎካል ቫሪያብልስ are declared in methods, constructor or block። ሎካል ቫሪያብል ዲክለር የሚደረጉት ሜተድ ውስጥ፣ ኮንስትራክተር ውስጥ እና ብሎክ ውስጥ ነው። እነዚህ ውስጥ ዲክለር ይደረጋሉ ማለት ነው። ሎካል ቫሪያብልስ are created when the method, constructor or block is entered and the variable will be destroyed once it exists. the method, constructor or block ክሬት የሚደረጉት እነዚህ ሎካል ቫሪያብሎች ሜተድ፣ ኮንስትራክተር እና ብሎክ የተባሉት እነዛ ውስጥ ኢንተር የሆኑት ዲስትሮይድ የሚሆኑ ናቸው ቫሪያብሎቹ ማለት ነው። ከዛ እንደገና ደግሞ ሜተድ፣ ኮንስትራክተር፣ ብሎክ ውስጥ ኤግዚስት ያደርጋሉ እንደገና ማለት ነው። ኢረሰብል እና ነን ኢረሰብል ናቸው ማለት ነው። ድጋሚ ኤግዚስት የማድረግ አቅም አላቸው ማለት ነው። አክሰስ ሞዲፋየሮችን ስንመለከት ደግሞ አክሰስ ሞዲፋየርስ ካንኖት ቢ ዩዝድ ፎር ሎካል ቫሪያብል። መለየት ያለብን እዚህ ጋር መያዝ ያለብን አክሰስ ሞዲፋየር ሎካል ቫሪያብል ላይ በፍጹም አንጠቀምም። አክሰስ ሞዲፋየር የሚባሉትን በፍጹም አንጠቀምም። ሎካል ቫሪያብልስ አር ቪዚብል ኦንሊ ዊዝን ዘ ዲክላርድ ስኮፕ። ሎካል ቫሪያብል ዲክላርድ እስከተደረጉት ውስጥ እንጂ ከዛ ውጭ አይታዩም። ለምሳሌ ፐብሊክ ውስጥ ዲክሌር ከተደረጉ ከዛ ሜትር ውጪ ማንም ቪዚብል ወይም ደግሞ ሊያያቸው ወይም ሊያገኛቸው አይችልም ማለት ነው። ይሄ ለዳታ ሴክሬሽን ወይም ደግሞ ዳታ ሃይዲንግ የሚጠቅም ፐርፐዝ ያለው ነው። ወደፊት እንመለከታቸዋለን። ሌላኛው ሎካል ቫሪያብልስ አር ኢምፕሊመንትድ አት ስታክ ሌቭል ኢንተርናሊ። ስታክ ሌቭል ላይ ነው ኢምፕሊመንት የሚደረጉት ማለት ነው። there is no default value for local variable። ዲፎልት ቫልዩ የለውም ሎካል ቫሪያብል። local variables should be declared and an initial value should be assigned before the first use። የመጀመሪያውን ከመጠቀማችን በፊት ዩዝ ከማድረጋችን በፊት ሎካል ቫሪያብል ዲክለር መሆን አለበት፣ ኢኒሻላይዝ መሆን አለበት ማለት ነው። እዚህ ጋር ኤግዛምፕል ነው። ሎካል ቫሪያብል ዶት ጃቫ ብለን እንጀምራለን። ክላሱን ስንጀምር ሎካል ቫሪያብል ከዛ ብራኬት ከፍተን እነዚህን ኮድ እንጽፋለን ማለት ነው። ስለዚህ ተመልከቱ እዚህ ጋር ከዚህ እስከዚህ ያለው ነው ማለት ነው ሎካል ቫሪያብልስ። እዚህ ሜተድ ውስጥ ነው ፐብሊክ ስታት ቮይድ ሜን ስትሪንግ ውስጥ ነው ያለው ማለት ነው ሎካል ቫሪያብል። ከዚህ ውጪ ማንም ቪዚብል ሊያደርገው አይችልም ማለት ነው። እዚህ ሜተድ ወይም ኮንስትራክተሮች ውስጥ ብቻ ነው ሎካል ቫሪያብል ዲክሌር የሚደረገው ማለት ነው። when the program executed local variable batch year and year produce output as follows። የቅድሙን ኮድ ረን ስናደርገው ያ ሎካል ቫሪያብሉ ባች ይር ብለን ይጻፍ ነው ሎካል ቫሪያብል ውስጥ ያለው እና ይር አውትፑት ውስጥ ይር ፕሮዲውስ የሚለው አውትፑት ይሰጠናል ማለት ነው። እዚህ ጋር እንደምንመለከተው ሲኤምዲ ውስጥ ወይም ኮማንድ ፕሮምፕት ውስጥ አውትፑት እናገኛለን ማለት ነው። በዚህ በኩል ረን ስናደርገው በዚህ መልኩ እናያለን ማለት ነው። ኢንስታንስ ቫሪያብል ስንመለከት ደግሞ ሌላኛው ከሎካል ቫሪያብል በመቀጠል ያለው ኢንስታንስ ቫሪያብል ነው። ኢንስታንስ ቫሪያብልስ አር ዲክላርድ ኢን ኤ ክላስ። እነዚህ ደግሞ ዲክላር የሚደረጉት በክላስ እና ክላስ ብቻ ነው ማለት ነው። በት አውትሳይድ ኤ ሜተድ፣ ኮንስትራክተር ኦር ኤኒ ብሎክ። ልዩነታቸውን እንግዲህ ተመልከቱት። የቅድሙ ሎካል ቫሪያብል ኢንሳይድ ሜተድ፣ ኮንስትራክተር ኦር ኤኒ ብሎክ ውስጥ ዲክለር መደረግ ይችላል። እዚህ ጋር ስመጡ ግን ኦንሊ ደ ክላስ ብቻ ነው የሚለውን አሁን በጥያቄ መልክ ሲመጣ ኦንሊ ደ ክላስ ውስጥ ነው ኢንስታንስ ቫሪያብል ዲክለርድ የሚደረጉት። ከዛ ጋር የሚለያዩት ያኛው ሜተድ፣ ኮንስትራክተር እና ብሎክ ውስጥ ዲክለርድ መደረግ ይችላል። ይሄኛው ግን አይቻልም ማለት ነው። አውትሳይድ እነዚህ ሶስት ውስጥ ነው ዲክለር የሚደረገው። ኢንስታንስ ቫሪያብልስ አር ክሬትድ ዌን አን ኦብጀክት ኢዝ ክሬትድ ዊዝ ዘ ዩዝ ኦፍ ዘ ኪወርድ ኒው። ኢንስታንስ ቫሪያብልን ዲክለርድ ወይም ክሬት ስናደርግ ኒው ምትል ኪወርድ እንጠቀማለን። ኤንድ ዲስትሮይድ ዌን ዘ ኦብጀክት ኢዝ ዲስትሮይድ። አንድ ከጠቀምን ኦብጀክቱን ከጠቀምን በኋላ አገልግሎቱን ከጨረሰች በኋላ ራሷ ዲስትሮይ ትሆናለች ወይም ትጠፋለች ማለት ነው። ኢንስታንስ ቫሪያብልስ ሆልድ ቫሊዩስ ዳት መስት ቢ ሪፈረንስድ ባይ ሞር ዛን ዋን ሜተድ። ከአንድ ሜተድ በላይ ሪፈረንስ ይደረጋሉ ወይም ይጠቀሳሉ። እነዚህ ኢንስታንስ ቫሪያብሎች የተለያዩ ቫሊዩዎችን ሆልድ አድርገው ከአንድ ጊዜ በላይ በሜተድ ሪፈረንስ ይደረጋሉ። ኦር ኢሴንሻል ፓርትስ ኦፍ አን ኦብጀክት ስቴት ዳት መስት ቢ ፕሬዘንት ትሩአውት ዘ ክላስ። ክላስ ውስጥ ማለት ነው የምናገኛቸው። በመጨረሻ ኢሴንሻል ፓርት ኦፍ ዘ ኦብጀክት የሚባለው ክላሱ ነው። እንግዲህ ክላስ ነው። ክላስ የኦብጀክት ኢንስታንስ ነው። ባለፈው ቻፕተር እንዳየ ነው። እዛ ውስጥ ነው የምናገኛቸው። ኢንስታንስ ቫሪያብልስ ካን ቢ ዲክላርድ ኢን ክላስ ሌቭል ቢፎር ኦር አፍተር ዩዝ። ከመጠቀማችን በፊት እንዲሁም ደግሞ ከመጠቀማችን በኋላ ኢንስታንስ ቫሪያብል ዲክለር ማድረግ እንችላለን። በት ሎካል ቫሪያብል ላይ ግን ቢፎር ዩዝ ነው ዲክለር ማድረግ የምንችለው። ሌላኛው ልዩነት ደግሞ እዚህ ጋር ተመልከቱ። አክሰስ ሞዲፋየር ካን ቢ ጊቭን ፎር ኢንስታንስ ቫሪያብል። እዛኛው ላይ አክሰስ ሞዲፋየር ዊ ካን ኖት ዩዝ ኦር ዊ ካን ጊቭ አስ ኢንስታንስ ቫሪያብል። አክሰስ ሞዲፋየር አንጠቀም አት ኦል። እዚህ ላይ ግን ኢንስታንስ ቫሪያብል አክሰስ ሞዲፋየሮችን እንጠቀማለን ማለት ነው።
The instance variables are visible for all method, constructor and block in the class. ተመልከቱ በሌላኛው ልዩነት እነዚህ visible ናቸው but local is invisible. Instance variables have default value. Local variable የለውም default value. Instance variable default value አለው. For numbers that default value is 0. ለቁጥሮች default value 0 ነው። ለቁጥር ለሆኑ ቫልዩዎች 0 ነው። For booleans ማለት true false ኦፕሽን የያዘ true false ምርጫ የያዘ ነው ማለት ነው። ወይ true ነው ወይ false ነው። ይህ ማለት 01 ማለት ነው በቁጥር ከቀየር ነው። ዲፎልቱ ለቡሊያን false ነው and ለኦብጀክቶች ደግሞ ለተለያዩ ኦብጀክቶች null ነው። values can be assigned during the declaration or within the constructor. during the declaration assign ማድረግ እንችላለን value int is equal to እንደዚህ is equal to ቁጥሩ ይሄ ነው ብለን assign ማድረግ እንችላለን ወይም value መስጠት እንችላለን። instance variables can be accessed directly by calling the variable name inside the class. ክላስ ውስጥ ያለውን variable name call በማድረግ በመጥራት ብቻ ነው ማለት ነው access ልናደርግ የምንችለው instance variable. however within a static method and different class when instance variable are given accessibility should be called using the fully qualified name object reference dot variable name. ይሄ እንደ ምሳሌ ተጠቀሰ ነው። መጨረሻውና ሶስተኛው ደግሞ የቫሪያብል አይነት ክላስ ቫሪያብል የሚባለው ነው። ክላስ ቫሪያብልስ also known as static variable are declared with the static keyword in the class. ክላስ ውስጥ static keyword ያለው የክላስ ቫሪያብል ነው ማለት ነው። ይሄንን የምንለየው static የሚል keyword ካየን ክላስ ወይም static variable እንለዋለን ማለት ነው። but outside a method declared የሚደረገው ግን outside method constructor እና block ነው። ይህ ከኢንስታንስ ቫሪያብል ጋር ይመሳሰላል። ከሎካል ግን አይመሳሰሉም ሁለቱ። so outside method constructor እና block ውጪ ነው ዲክላር የሚደረጉት። there would only be one copy of each class variable per class. አንድ ኮፒ አለው ማለት ነው ለእያንዳንዱ per class እያንዳንዱ variable per class ኮፒ አለው regardless of how many objects are created from it. ምንም ያህል ኦብጀክት ክሬት ይደረግ a copy of each class አለው ማለት ነው variable. static variable are rarely used other than being declared as constants. እንደ ኮንስታንት ዲክላርድ የመሆን ችሎታቸው ሬር ነው ወይም ደግሞ rarely used ናቸው። constants are variables that are declared as public or private, final and static. ኮንስታንቶች ኮንስታንት ቫሪያብል ዲክላር የሚደረጉት ፐብሊክ ወይም ፕራይቬት፣ ፋይናል እና ስታቲክ ተብለው ነው ማለት ነው ኮንስታንቶች። ኮንስታንት ቫሪያብል never change from their initial value. ኮንስታንት አንዴ የተሰጣቸው አንዴ የያዙት ሆልድ አድርገው የያዙት ቫልዩ ነው። ከዛ ውጪ ቼንጀብል አይደሉም፣ አንቼንጀብል ናቸው ማለት ነው። static variable are stored in static memory. static variable static memory ላይ ነው stored የሚሆነው። it is rare to use static variable other than declared final and used as either public or private. ቅድም ያለው ነው private እና public constant ላይ የመጠቀም እድሉ rare ነው። static variables are created when the program starts and destroyed when the program stops. static variable created ይደረጋሉ ፕሮግራሙ ስታርት ሲያደርግ ሲጀምር፣ ከዛ destroyed ወይ ነው የሚጠፉት ደግሞ ፕሮግራሙ ስቶፕ ሲያደርግ ሲጨርስ ሲያልቅ ያኔ destroyed ይሆናሉ ማለት ነው። visibility is similar to instance variable. visibility የመታየቱ አቅም እንደ ኢንስታንስ ቫሪያብል ተመሳሳይ ነው። ዲፎልት ቫልዩ አር ሴም አስ ኢንስታንስ ቫሪያብል። ሶ ኢንስታንስ ቫሪያብል ዲፎልት የለውም፣ ይሄኛውም ዲፎልት ቫልዩ የለውም ማለት ነው። ልክ እንደ ኢንስታንስ ቫሪያብል ይሄኛው የለውም ማለት ነው ዲፎልት ቫልዩ። ስታቲክ ቫሪያብል can be accessed by calling with the class name. ክላስ ኔምን በመጠቀም አክሰስ ማድረግ ይቻላል። ክላስ ኔም ዶት ቫሪያብል ኔም እንደዚህ ኮል በማድረግ ማግኘት እንችላለን፣ አክሰስ ማድረግ እንችላለን። when declaring class variable as public, static, final, the variable name or constant are all in uppercase. ሁሉም በአፐር ኬዝ ነው ዲክላር ሲደረጉ ክላስ ቫሪያብሎች ሁሉም በአፐር ኬዝ ነው ማለት ነው ዲክላር የሚደረጉት። ኢንስታንስ ቫሪያብል it will be different from object to object and object's property while static variable is class property. እዚህ ጋር መያዝ ያለብን ዋነኛው ሀሳብ ኦብጀክት ይለያያል ኢንስታንስ ቫሪያብል and object's property የኦብጀክት ባህሪው static variable ላይ ክላስ ፕሮፐርቲ ነው ያለው ማለት ነው። የኦብጀክት ፕሮፐርቲ የክላስ ፕሮፐርቲ ነው ለስታቲክ ቫሪያብል። እዚህ ጋር እንደምሳሌ import java.io ወይም input output የሚል ኮድ ነው እንደ ኤግዛምፕል እያየን ያለ ነው። የክላስ ኔሙ ፐብሊክ ክላስ ኤምፕሎይ ነው። ፕራይቬት ስታቲክ ደብል ሳለሪ ያው በደብል የተቀመጠው በደብል ዳታ ታይፕ የተቀመጠው ሳለሪ ነጥብ ምናምን ሳንቲም ወይም 1000 ወይም ደግሞ 10548 ብር ከምናምን ሳንቲም ነጥቦች አሉት አይደለ? ሶ ነጥብ ቤት ካለ ደብል ዳታ ታይፕ እንደምንጠቀም ቅድም አይተናል። ሶ ደብል የተጠቀመው እዚህ ጋር ሳለሪ ወይም ደሞዝ በነጥብ ቤቶች ስላሉት ነው ማለት ነው። ሶ ፐብሊክ ስታቲክ ፋይናል ስትሪንግ ዲፓርትመንት አለን። እዚህ ጋር ስታቲክን ካየን ሁሌ ስታቲክ ነው ያኛው የቫሪያብሉ ማለት ነው። ከዛ ዲቨሎፕመንት አለው ፐብሊክ ስታቲክ ቮይድ ሜን ስትሪንግ አርገስ ሳላሪ 1000 ነው ደሞዙ። ሲስተም ዶት አውት ፕሪንት ዲፓርትመንት አቨሬጅ ሳላሪ እየጨመረ የሚሄድ ኢንክሪመንት ያለው ማለት ነው። ጃቫ አይደንቲፋየሮችን ስንመለከት ደግሞ
Identifiers are the names of variables, methods, classes, packets and interfaces. አይደንቲፋየር የሚባሉት የቫሪያብል ሜተድ ክላስ ፓኬጅ እና ኢንተርፌስ አጠቃላይ ስማቸው አይደንቲፋየር ይባላሉ። unlike literals they are not the thing themselves ዋናው ቲንጉ አይደለም እነሱ just way of referring to them ሪፈር የምናደርግበት መንገድ ነው አይደንቲፋየር። in the hello world program hello world string args main and println are identifier ቅድም ያየነው ፕሮግራም ላይ እስቲ ወደ ኋላ ልመልሳችሁ። እዚህ ጋር println ይሄ አይደንቲፋየር ነው ማለት ነው። ስታቲክ እነዚህ አይደንቲፋየር ናቸው ማለት ነው። እነዚህ አይደንቲፋየር ናቸው። so string args main println hello world እነዚህ እንዳለ አይደንቲፋየሮች ናቸው። ቫሊድ ጃቫ አይደንቲፋየር ወይም ቫሊድ የሆኑ ጃቫ አይደንቲፋየሮች ስንመለከት each identifier must have at least one character እያንዳንዱ አይደንቲፋየር ቢያንስ አንድ ካራክተር ሊኖረው ይገባል። the first character must be picked from alpha underscore or dollar sign the first character cannot be digit ይምን ማለት ነው ቁጥር መሆን የለበትም የመጀመሪያው። ለምሳሌ አንድ abc ብሎ ቢጀምር ይሄ እንደ አይደንቲፋየር ሮንግ ነው፣ ይሄ አይሆንም ማለት ነው። the first character must be ምን መሆን አለበት አልፋ አንደርስኮር ማለት እቺኛዋ ሳይን ማለት እንደዚህ ብለን እንደዚህ አድርገን ለምሳሌ ኤ ብንል ይሄ ቫሊድ ነው ማለት ነው። or ዶላር ሳይን ራሱ ከፊት ለፊት ካለ ቫሊድ ናቸው። በት ቁጥር ከሆነ ግን ኢንቫሊድ ነው። the rest of the characters beside the first can be from alpha digit underscore or dollar so ከመጀመሪያው ውጪ ያሉት ቁጥር መሆን ይችላል፣ አልፋ መሆን ይችላል፣ አንደርስኮር መሆን ይችላል፣ ዶላር ሳይን መሆን ይችላል ማለት ነው። በት ግን ሲጀመር ግን ዲጂት መሆን የለበትም። ከመጀመሪያ በኋላ ግን ዲጂት መሆን ይችላል። ይሄ ኦፕሽን እና ቾይስ ጥያቄ ላይና እንዲሁም በፋይናል እና በሚድ ጥያቄዎች ላይ በተደጋጋሚ ይመጣል። በደንብ መያዝ አለባችሁ። ዴታ ታይፕ what are data type እስኪ ኮሜንት ላይ እስካወራነው ውስጥ እስቲ ስናወራ ከነበረው ቀላል ነው እንግዲህ ስናወራ ነበር ቅድም ዳታ ታይፕ ስንት አይነት ዳታ ታይፕስ አለ ኮሜንት ላይ ጻፉልን እስኪ። variables are nothing but reserved memory location to store value ከቅድም ደግሞ ስናወራ እንደነበረው ስቶር ለማድረግ የምናስቀምጠው እንደ ኮንቴነር ያለ ነገር ነው። ኮንቴን አርግቶ የሚይዝልን ኮንቴነር ነው ማለት ነው። so this means that when you create a variable you reserve some space in the memory ክሬት ስናደርግ ቫሪያብል ሚሞሪያችን ላይ የሆነ ስፔስ ለቀቅንለት ማለት ነው። ለዛ ቫሪያብል የሆነ ስፔስ ለቀንለታል ማለት ነው። based on the data type of variable የቫሪያብሉ ዳታ ታይፕ ላይ መሰረት በማድረግ the operating system allocates memory and decides what can be stored in the reserved memory እዛ ውስጥ ምን ስቶር መሆን እንዳለበት ይወስናል፣ ዲሳይድ ያደርጋል ማለት ነው። ለምሳሌ ፍሎት ብለን ካር ወይም ደግሞ የሆነ ጽሁፍ መጻፍ አንችልም፣ ምክንያቱም ስትሪንግ ናቸው። ስትሪንግ ሚንስ ኤቢሲዲ የሆነ ፊደላት ያሉበት እንደዚህ አጠቃላይ ስትሪንግ ናቸው እነሱ። ሶ ፍሎት ብለን ቁጥሮችን ነው የምናስገባው፣ ኢንት ብለን ቁጥሮችን ነው የምናስገባው፣ እንዲሁም ደግሞ ደብል ብለን ፖይንት ነምበሮች 1 point something ምናምን ነገር ነው የምናስገባው እንጂ ጽሁፍ ኦር ሌሎች ካራክተሮችን ማስገባት አንችልም ማለት ነው። there are two data types available in Java ሁለት available የሆኑ ዳታ ታይፖች አሉ በጃቫ primitive data type እና reference or object data type የሚባሉ ሁለት ዳታ ታይፖች አሉ። primitive data types are predefined by the language and named by the keyword primitive መጀመሪያውኑ predefined የሆኑ ናቸው ማለት ነው፣ ወይም ደግሞ ቀድሞውኑ የተገለጹ የተያዙ reserved የሆኑ predefined የሆኑ ናቸው። there are 8 primitive data types supported by Java 8 ዋና ሰፖርት የሚደረጉ በጃቫ primitive የሚባሉ ዳታ ታይፖች አሉ፣ ቀደምቶች ዋናዎቹ ማለት ነው። ስንመለከት ባይት፣ ሾርት፣ ኢንት፣ ሎንግ፣ ፍሎት፣ ደብል፣ ቡሊያን፣ ካራክተር እነዚህ ዋና ፕሪሚቲቭ የሚባሉት ናቸው ማለት ነው። ምን ያህል ርዝመት አላቸው? ሌንግዛቸው 8 ቢት ባይት 8 ቢት አለው፣ ሾርት 16 ቢት አለው፣ ኢንት 16 ቢት፣ ሎንግ 64 ቢት፣ ፍሎት 32 ቢት፣ ደብል 64 ቢት፣ ቡሊያን 1 ቢት ኢንፎርሜሽን አለው። ቡሊያን 1 ቢት ያለው 01 or true false የሚል ዳታ ብቻ ስላለው ነው። ካራክተር 16 ቢት ዩኒኮድ ካራክተር አለው ማለት ነው። ብዙ የሚይዙት ደብል እና ሎንግ ናቸው ማለት ነው። ሶ ደብል ሳምቲንግ ወይም ደግሞ ፖይንት ቤቶች ያሉት ቁጥሮችን የሚይዝ ነው ማለት ነው። እዚህ ጋር ሚን ቫልዩ ስንመለከት -127 ታይምስ -2 the power of 7 ይሄን ቁጥር ስናበዛው ሚን ቫልዩ ከሚኒመም ኔጌቲቭ እንደዚህ ቁጥር ስናበዛው ከኔጌቲቭ እስከ ማክሲመም እስከዚህ ድረስ አለው ማለት ነው። ማክሲመሙ ይሄ ነው፣ ሚኒመሙ ከዚህ ተነስቶ እስከዚህ ይላል ማለት ነው። ዲፎልት ቫልዩአቸውን ስንመለከት የባይት 0 ሾርት 000 ከዛ ሎንግ ጋር ሲመጣ 0l ፍሎት 0.0f ወይም
ፍሎት ደብል 0.0 ዲ ቡሊያን ዲፎልት ቫልዩ ፎልስ ነው። ካራክተር ዲፎልት ቫልዩ ያለው ሶ ይህን ቆም አድርጋችሁ ማየት ትችላላችሁ። እዚህ ጋር ሚኒመም እና ማክሲመማቸው ማለት ነው። ሚኒመም ማክሲመም የሚለው ሪፈረንስ ዳታ ታይፕ ስንመለከት ሁለተኛው ዳታ ታይፕ አይነት ሪፈረንስ ዳታ ታይፕ ነው። are created using defined constructor of the classes they are used to access objects ዲፋይንድ የተደረጉ ማለት ፕሪዲፋይንድ አይደሉም፣ ቀድሞ የተወሰነ አይደለም። ዲፋይን የምናደርጋቸው አሁን እኛ ራሳችን ዲፋይንድ የምናደርጋቸው ኮንስትራክት ኦፍ ዘ ክላስ ናቸው። ፕሪዲፋይንድ አይደሉም እንደዛ እንደ ፕሪሚቲቭ። they are used to access ኦብጀክቶችን አክሰስ ለማድረግ የሚጠቅሙ ናቸው። these variables are declared to be a specific type that cannot be changed ስፔሲፊክ ታይፕ ሊሆኑን የሚችሉ መቀየር የማይችሉ cannot be changed ናቸው ማለት ነው። ዲፎልት value of any reference variable is null ነው። ዲፎልት ቫልዩ null ነው ማለት ነው። a reference variable can be used to refer to any object of the declared type or any compatible type example animal is equals to new animal new keyword ተጠቅመን ነው እዚህ ጋር እንግዲህ ዲክላር ያደረግነው ማለት ነው። እስከ ቪዲዮ ፍጻሜ አብራችሁ ስለቆያችሁ እናመሰግናለን። በመጨረሻም 2018 የካቲት ወር ላይ ኤግዚት ከተፈተኑት የኢንፎርሜሽን ቴክኖሎጂ ጥያቄዎች ውስጥ 13 ጥያቄዎች ከኦብጀክት ኦሪየንትድ ወጥተዋል። እንዲሁም ደግሞ አሁን ካየነው ቻፕተር ውስጥ 5 ጥያቄዎች ከዚህ ቻፕተር ወጥተዋል። እነዚህን ጥያቄዎች ከነ ማብራሪያቸው ከዚህ በመቀጠል አስቀምጥላችኋለሁ። ይህን ቪዲዮ ጨርሳችሁ ስታዩ እነዚህን ጥያቄው ብትሰሩ እናንተን ያዘጋጃችኋል ብዬ ስላሰብኩኝ እዚህ ጋር አስቀምጬላችኋለሁ። ሙሉውን የ2018 ኤግዚት ኤግዛም ጥያቄዎች ከሙሉ ማብራሪያዎች ጋር ከፈለጋችሁ ኢንድ ስክሪን ላይ ወይም ደግሞ ካርድ ላይ አሊያም ዲስክሪፕሽን ላይ ከታች ያገኙታል። የ2018 ኤግዚት ኤግዛም ብላችሁ ሰርች ብታደርጉም እዚሁ ቻናል ላይ ታገኙታላችሁ። ቀለሜ አካዳሚን በቴሌግራም ካልተቀላቀላችሁ አሁኑኑ በመቀላቀል የተለያዩ ማቴሪያሎችን በስፋት እና በጥራት እንዲሁም ደግሞ በየቀኑ ያገኙ። ቀለሜ አካዳሚ፣ የዛሬ ጥረት የነገ ስኬት።
እስካሁን ሰብስክራይብ ሳታደርጉ እየተመለከታችሁ ከሆነ ሰብስክራይብ በማድረግ የደወል ምልክቷን ይጫኑ። በየጊዜው ቶሎ የምንለቅላችሁ ቪዲዮ ወደ እናንተ ኖቲፋይ ያደርጋችኋል፣ ቶሎ ወደ እናንተ ይደርሳል። እንዲሁም ደግሞ ላይክ በማድረግ ለወዳጆቻችሁ ለተለያዩ ተማሪዎች እንዲደርስ ሼር በማድረግ ከኛ ጋር ሆኑ። ቴሌግራም ቻናላችን ቀለሜ አካዳሚ ዲስክሪፕሽን ላይ ወይም ደግሞ እዚህ ከታች የምትመለከቱትን ቀለሜ አካዳሚን ካልተቀላቀላችሁ አሁኑኑ ይቀላቀሉ። ዛሬም በጥረት ነገም በስኬት ቀለሜ አካዳሚ